ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬም እንግዲህ እንደተለመደው በአዲስ ፖርሽን መጥቻለሁ። ዛሬ ደግሞ ለየት ባለ ፖርሽን ነው የመጣሁት። እንዴት ኦንላይን ቢዝነስ እንደምንሰራ እናያለን። ግን ከማየታችን በፊት በጤና ቴክኖ ዩቲዩብ ቻናል ውስጥ እንደምታዩት የተለያዩ ቪዲዮዎች አሉ። ስትፈልጉ ቪዲዮ ኤዲቲንግ ለጀማሪ ደግሞ ማይክሮሶፍት የተለያዩ ላንጉጆች አሉ። እነሱን እየገባችሁ ስለ ጤና ነክ ጉዳዮች ደግሞ እንግዲህ የተለያዩ ቪዲዮዎች አሉ። እነሱን እየገባችሁ ያያችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር እያደረጋችሁ እነዚህ የተለያዩ ቪዲዮዎችን እንድታዩት እጋብዛችኋለሁ። ወደ ዛሬው ፖርሽን እንግዲህ ከመምጣቴ በፊት ይህን ነገር እንድታደርጉ በትህትና ጠይቃለሁ። ወደ ዛሬው ፖርሽን ስንመጣ ደግሞ እንግዲህ አቤታችን ቁጭ ብለን ስራ ካለን እንደ ተጨማሪ ስራ ደግሞ ኦንላይን እንዴት ቢዝነስ እንሰራለን የሚለውን እናያለን ማለት ነው። እንግዲህ ኦንላይን ቢዝነስ ስንሰራ እንግዲህ ብዙ ፌክ ድረገጾች አሉ፣ እውነትም ያላቸው አሉ ማለት ነው። ለምሳሌ እኔ የምሰራባቸው ኦንላይን ቢዝነስ ድረገጾች አሉ። ለምሳሌ ኢትዮጵያ ውስጥ አሁን ካሉት እየሰራውበት ያለውን ድረገጽ አሳያችኋለሁ። እሱም FIAs77.com ነው። እንግዲህ FIAs77.com ላይ ተመዝግባችሁ ላይክ በማድረግ ብቻ ገንዘብ መስራት ትችላላችሁ ማለት ነው። እሱን እንዴት መስራት እንችላለን የሚለውን እናያለን። እስከ መጨረሻው በትህትና እንድትከታተሉኝ እጠይቃለሁ ማለት ነው። እዚህ ጋር እንደምታዩት መጠቀም ስትፈልጉ መጀመሪያ FIAs77.com ብላችሁ ሰርች ታደርጋላችሁ ማለት ነው። ለምሳሌ እዚህ ጋር ሰርች ማድረግ ብፈልግ FIAs እዚህ ጋር እንደምታዩት፣ ስለዚህ ይሄ ሎጊን ፔጅ ነው ማለት ነው። እዚህ ሎጊን ፔጅ ላይ እንደምታዩት የተለያዩ ነገሮች አሉ ማለት ነው። ማለትም እዚህ ጋር ለምሳሌ ክሬት ካረግን ሳይን ኢን አድርገን እንገባለን። ካላደረግን ግን አዲስ ሜምበር ከሆን ክሬት እናደርጋለን ማለት ነው። እሱን እንዴት እናደርጋለን የሚለውን እናያለን ማለት ነው። ስለዚህ እኔ ኦልሬዲ ክሊክ ስላደረኩ ሎጊን ነው ማደርገው። ግን እናንተ እዚህ ጋር ሰርቪሰር ከምትለው ስር አለች። እሷን ክሊክ ስታደርጓት ሞባይል ናምበር ሬጂስትሬሽን ይላል ማለት ነው። ስለዚህ እነዚህን ፎርሞች ትሞላላችሁ። አዲስ ተመዝጋቢ ለሆናችሁ እነዚህን ፎርሞች እያንዳንዳቸውን ትሞላላችሁ ማለት ነው። እነዚህ ፎርሞች እንግዲህ የመጀመሪያው ፎን ነምበር ወይም ስልክ ቁጥራችንን እናስገባለን ማለት ነው። ስልክ ቁጥራችንን ስናስገባ ደግሞ ፕላስ 251 የሚለው ባይ ዲፎልት ሲሰራ ሲስተም ወይም ይሄ ዌብሳይቱ ቢልት ሲደረግ እሱ ባይ ዲፎልት ስለተሰራ እናንተ ስታስገቡ 9 ብላችሁ ከዛ የሚቀጥለው ቁጥር ለምሳሌ 11 ከሆነ 9 11 ብላችሁ የሚቀጥለውን ቁጥር በማስገባት መግባት ትችላላችሁ ማለት ነው። ሌላኛው እዚህ ጋር እንደምታዩት ቬሪፊኬሽን ኮድ ይላል። ቬሪፊኬሽን ኮድ ደግሞ እዚህ ጋር ለምሳሌ ስክሪን ካፕቻ ይባላል። ይሄ ስክሪን ካፕቻ እዚህ ጋር ለምሳሌ እንደምታዩት ምን ይላል 4AN ይላል ማለት ነው። ስለዚህ ይሄንን ስክሪን ካፕቻ እዚህ ጋር ታስገባላችሁ ማለት ነው። ኢንቫይቴሽን ኮድ ራሱ ይሰጣችኋል። ሌላኛው ደግሞ ፓስዋርዳችንን ስናስገባ እንግዲህ ፓስዋርድ ስናስገባ ቫሊዴሽን አለው። ማለትም ፓስዋርዳችን ከ6 እስከ 16 ዲጂት ነው ማለት ነው። ስለዚህ ዲጂት የሆነ ዲጂት ማለት ቁጥሮቹን ነው ካውንት የሚያደርገው። እንግዲህ ካራክተርም ሊሆን ይችላል፣ ነምበርም ሊሆን ይችላል፣ እንግዲህ ዋሬቨር ሌተርም ሊሆን ይችላል፣ ቻርም ሊሆን ይችላል። እነዚህ ነገሮች ካውንት አድርጎ 16 መሆናቸውን ቼክ ያደርጋል ማለት ነው ኦሬዲ። ስለዚህ እንደዚህ አድርጋችሁ ክሬት ካደረጋችሁ በኋላ ሎጊን ማድረግ ትችላላችሁ ማለት ነው። ስለምሳሌ እኔ ኦሬዲ ክሬት ስላደረኩ እነዚህ ነገሮች እዚህ ጋር መለስና እኔ ላሳያችሁ። እንደዚህ ታደርጋላችሁ ማለት ነው። ሎጊን ስታደርጉ እንደዚህ ኖቲስ አለ ማለት ነው። FIAs ኦፊሻል አናውንስመንት ሄሎ ኤቭሪዋን ሲንስ ዘ ካምፓኒ ኢንተርድ ኢትዮጵያን ማርኬት ይላችኋል። ኢት ሃዝ ቢን ዲፕሊ ላቭድ ባይ ጀነራል። እንግዲህ ከ2.5 ሚሊዮን በላይ ዩዘሮች ተመዝግበዋል ነው የሚለን። ስለዚህ እኛ ምን እንለዋለን? ኮንፊርም እናደርገዋለን ማለት ነው። ስለዚህ ኮንፊርም ካረግን በኋላ እዚህ ጋር እንግዲህ የተለያዩ ታስኮች አሉ ማለት ነው። እናንተም እዚህ ጋር እንግዲህ እነዚህን ነው እየሰራችሁ
ስራም ካላችሁ እንደ ተጨማሪ ስራ ከሌላችሁ ደግሞ ቁጭ ብላችሁ በዚህ መስራት ትችላላችሁ ማለት ነው። ይሄን ለመስራት እንግዲህ የሚያስፈልገን ሞባይል ሊሆን ይችላል። በሞባይላችን ዩዘር ኔም ክሬት አድርገን መስራት እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ምን አለ ትሪን ታስክ አለ። ታስኮች ይሰጧቸዋል። ታስኮች ደግሞ ሲባሉ ትልልቅ አይደሉም። እዚህ ጋር ለምሳሌ ምን አለ ቲክቶክ አለ፣ ትዊተር አለ፣ ፌስቡክ አለ፣ ዩቲዩብ አለ። እነዚህን ታስኮች ላይክ በማድረግ የምናገኛቸው ገቢዎች አሉ ማለት ነው። ለምሳሌ ታስክ ብንወስድ ለምሳሌ ታች ታስክስ የሚል አለ። እንግዲህ ታስክ እዚህ ጋር እንደምታዩት የተለያዩ ታስኮች አሉ ማለት ነው። ቪፒአይ የሚባል አለ። ቪፒአይ እንግዲህ ቪፒአይ ደግሞ ሜምበርሺፕ ነው። ሜምበርሺፕ ስንሰራ ሜምበር ስንሆን እዚህ ውስጥ እንግዲህ በቪፒአይ 0 ከሆነ ምንም ሳንከፍል ነው። የተለያዩ ቪፒአይ ያሉ እነሱ እናያለን። ለጊዜው እነዚህ ለምሳሌ 0 አሉ፣ 1 2 እስከ 5 የሚቀጥሉ ነገሮች አሉ ማለት ነው። እዚህ ጋር እንደምታያቸው ቪፒአይ 0 ማለት እንግዲህ ምንም ሳንከፍል እኛ ላይክ በማድረግ ብቻ የምናገኘው ነገር ነው ማለት ነው። ቪፒአይ 1 ማለት በ1000 ብር ነው። እነሱ ሜምበርሺፖችን ደግሞ የት እንደምታገኟቸው አሳያችኋለሁ ማለት ነው። ስለዚህ እነዚህ የተለያዩ ሜምበርሺፕ አሉ ማለት ነው። ስለዚህ እኛ እነዚህ ምንድናቸው? ታስክ ናቸው። ለምሳሌ ይሄን ታስክ ነኝ ምንም አልሰራውም ዛሬ። ስለዚህ ታስኬን ሎጊን ካደረኩ በኋላ ለምሳሌ በቪፒኤን 0 ምንም ሳልከፍል ክሊክ ካደርጉት እንደምታዩት ሪሲቭ ሚሽን ይለኛል። ስለዚህ ስንት አገኛለሁ? 5 ብር አገኛለሁ ማለት ነው። አሁንም ትዊተርን ላይክ ሳረግ አገኛለሁ ማለት ነው። ስለዚህ እነዚህን ብቻ ላይክ በማድረግ መስራት እንችላለን ማለት ነው። ሌላ ሜምበርሺፖች አሉ፣ የተለያዩ ሜምበርሺፖች። እነዚህ ሜምበርሺፖች ደግሞ በመግባት ሰውን በማስመዝገብ ማግኘት እንችላለን ማለት ነው። ለምሳሌ ቪፒኤን 5 የተለያዩ ነገሮች አሉ። አሁን ለምሳሌ እዚህ ጋር ደግሞ ማይኒንግ አለ። ማይኒንግ ማለት ደግሞ ለምሳሌ እኔ እስካሁን ላይክ በማድረግ ያገኘሁት ለምሳሌ 155 ባላንስ አለኝ። ዊዝድሮ ማድረግ እችላለሁ። ዊዝድሮ ማድረግ የምንችለው ደግሞ ከ110 እስከ 2 ሚሊዮን ብር ዊዝድሮ ማድረግ እንችላለን ማለት ነው። እዚህ ጋር ለምሳሌ ሪቻርጅ ቪፒአይ የሚባል አለ። ስለዚህ ሜምበርሺፖቹ እነዚህ የተለያዩ ሜምበርሺፖች አሉ ማለት ነው። ቪፒአይ 0፣ ቪፒአይ 1፣ ቪፒአይ 2፣ ቪፒአይ 3 አፕ ቱ 5 ማለት ነው። እነዚህ የምትከፍሏቸው ደግሞ ቪፒአይ 1ን ከገዛችሁ 1000 ብር ነው። 2 3000 ብር፣ 3 እዚህ ጋር የተለያዩ አሉ ማለት ነው። እነዚህ መግዛት ፈልጉ ደግሞ ፔይ ትድሩታላችሁ። ስለዚህ አፕግሬድ አሁን ለምገዛውን ሰሌክት አደርጋለሁ፣ ፔይ እለዋለሁ። ፔይ ካልኩ በኋላ ኢንሰፊሽንት ባላንስ ነው ይሄን ለመግዛት ይለኛል። ስለዚህ መግዛት ስፈልግ ፔዋን የምትልከታች አለች ማለት ነው። እቺን ፔዋን በማድረግ እዚህ ቴሌግራም አድሬስ አለ ማለት ነው። እሱ ጋር ገብታችሁ ክፍያችሁንና ትራንዛክሽን ነምበሯን በመላክ መግዛት ትችላላችሁ። አክቲቭ ይደረግላችኋል። ከዛ በኋላ እየገባችሁ ላይክ እያደረጋችሁ መግዛት ትችላላችሁ ማለት ነው። ከገዛም በኋላስ ምን እናደርጋለን ለሚለው ለምሳሌ ልዩነቱን እዚህ ጋር ላስረዳችሁ በደንብ። ለምሳሌ ቪፒአይ 1ን በ1000 ብር ብገዛ ለምሳሌ ላይክ ሳደርግ ፌስቡክን ብቻ ወይም ዩቲዩብን ላይክ ሳደርግ በቀን ስንት ብር አገኛለሁ? 6 ብር ማለት ነው። ተመሳሳይ ቲክቶክም ፌስቡክም ትዊተርም ላይክ ባረኩ ቁጥር 6 ብር አገኛለሁ ማለት ነው። ሌላው ሜምበርሺፕ ስናፈራ ደግሞ ሜምበርሺፕ ስናፈራ የተለያዩ ሜምበርሺፖች ልናመጣ እንችላለን ማለት ነው። ስለዚህ የነሱ ሜምበርሺፕ ማምጣት ስንችል 15%ን እናገኛለን ማለት ነው። ዊዝድሮ እንዴት እናደርጋለን የሚለው ነው። ለምሳሌ ገንዘባችሁን ደግሞ እዚህ ጋር እንደምታዩት የተለያዩ ነገሮች አሉ። ኢንቫይት ስናደርግ፣ ፈንድ ስናደርግ፣ ቢሊንግ ሪከርድ፣ ዊዝድሮ እያንዳንዷን ነገር እዚህ ጋር ያስቀምጥላችኋል። ስጨርሱም ሎግ አውት በማድረግ ለምሳሌ ዊዝድሮ ማድረግ ሲፈልግ ዊዝድሮ ትሉታላችሁ። ስለዚህ አሁን ከረንት ባላንስ እኔ 155 ኢትዮጵያን ብር አለኝ ይለኛል። ስለዚህ እዚህ ጋር
ዊዝድሮ አካውንት ማድረጊያ ብትፈልጉ እናንተ እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ ካሽ ፔመንታችሁን ለምሳሌ እዚህ ጋር ስትፈልጉ እንደዚህ አድርጋችሁ አስገብታችሁ የኢትዮጵያ ንግድ ባንክ ከሆነ በኢትዮጵያ ንግድ ባንክ ሌላም ከሆነ በምትፈልጉት አርጋችሁ ማስገባት ትችላላችሁ ማለት ነው። ስለዚህ እንደዚህ አርጋችሁ ሲጨርሱ የምታስገቡትን ነገር ዊዝድሮ ማድረግ ትችላላችሁ። እንግዲህ ጓደኞቹ ኢንቫይት ማድረግ ትችላላችሁ። ኢንቫይት ማድረግ ስትፈልጉ እንደዚህ ሊንክ ያስቀምጥላችኋል። ይሄን ሊንክ በመንካት ቪፒኤን እንደዚህ መግዛት ትችላላችሁ። ስለዚህ እየገባችሁ እዚህ ጋር እየተመዘገባችሁ መስራት ትችላላችሁ ማለት ነው። ስለዚህ ስራም ያላችሁም የሌላችሁም እዚህ ውስጥ በመግባት እንግዲህ በመመዝገብ የተለያዩ ስራዎችን መስራት ትችላላችሁ። ገቢያችሁንም ማሳደግ ትችላላችሁ ማለት ነው። እንግዲህ ስለ ፋያስ 77 ያለው ነገር ይሄ ነው እምላችሁ እንድትሰሩ አሁንም አበረታታችኋለሁ። እዚህ ጋር እንደምታያቸው ታስካችሁና ቪፒአይ ሜምበርሺፓችሁ በጨመረ ቁጥር የምታገኙት ዴይሊ ገንዘባችሁም እያደገ ነው የሚሄደው። እንግዲህ ይሄን ይመስላል ኦንላይን እንዴት ቢዝነስ እንሰራለን ለሚለውን ኢትዮጵያ ውስጥ እንግዲህ እንደዚህ አድርገን መስራት እንችላለን። ሌላ ዌብሳይቶችም አሉ። በሌላ ጊዜ ይዤላችሁ እመጣለሁ። ለዛሬው እንግዲህ ይሄን ይመስላል። እንግዲህ በመጨረሻ ማሳስባችሁ ሰብስክራይብ ያላደረጋችሁ አሁንም ሰብስክራይብ እንድታደርጉን በትህትና እጠይቃለሁ። በቀጣይ ቪዲዮ እስክንገናኝ መልካም ሳምንት።